የቅዱስ ላሊበላ ዘመን ተሻጋሪ ጥበብ መንፈሳዊ ወላጅ የውዴኛው ትውልድ አሻራ ዳግማዊ ላሊበላ ነው። የአማራ ቴሌቪዥን ስለ ዳግማዊ ላሊበላ ፍልፍል ቤተ መቅደሶች ከዚህ ቀደም ተከታታይ ሽፋን መስጠቱ ይታወሳል። ዛሬ ደግሞ የተጠናቀቁት አራት ፍልፍል ቤተ መቅደሶች የሚመረቁበትና ታቦተ ሕጉ ገብቶ ለምእመኑ ሥርዓተ አምልኮ የሚበቃበት ቀን በመሆኑ ይህንን ለማብሰር ከታደምንበት ስነ ሥርዓት እነሆ። ክርስቲያናት አሉና እነሱ ይመረቃሉ ተብለን በዋዜማው ላይ ነው የምንገኘው እና ከረጅም ልፋትና ድካም በኋላ ለዚህ ቀን መብቃታችሁ በእኛም በኩል እንደው እንደ ሀገርም ታሪክ ነውና በጣም ደስ ብሎናል። እንኳን ደስ አላችሁ ለማለት እንፈልጋለን። እንኳን ሁላችሁም አብረን ደስ አለን ደስ አላችሁ። እንዴት ነው በሰውም በኩል ከዚህም በተጨማሪ ደግሞ በአካባቢው ማህበረሰብና በዚህ ፍልፍል አብያተ ክርስቲያናት ላይ ትብብር ሲያደርጉ የነበሩ ሰዎች የተሰማቸውን ስሜት የሰውን ጨምሮ ቢገልጹልኝ ለዚህ ቀን በመብቃታችን። ያው እንግዲህ ያው ታሪክ ሲባል በደስታና አጠቃላይ ሁሉ ነገር ተማልቶ የምንሰራው ሳይሆን ተቸግረንም የምንሰራው ነው ለኛ ትምህርት የሚሆነው። አግኝተን ወይም ደስ ብሎን የምንሰራው ታሪክ ሊሆንም አይችልም። ምክንያቱም ለሚሰሩ ስራዎች ሁሉ ፈተና ስላላቸው በፈተናው እንጸና ዘንድ ነው አጠቃላይ እና እንደ አጠቃላይ አሁን ላይ የረዱት ብቻ ሳይሆኑ ያረዱትም ደስ እያላቸው ነው። ለምን በዚያን በፊት የነበረው እየጸጣ እንትን እየቆጫቸው እየጸጣታቸው ይሄን ብናስቀረ ኑሮ እንዴት ሆነው ነበር ስለዚህ ለካስ አስተናል የሚለው ወደ እንትን እየመለሰላቸው ሲመጣ እንደውም ከሰሩት የሰሩትስ ያው አጠቃላይ ደስታቸው ውስጣዊ ስለሆነ እንትን የለውም። ግን እንትን ያላሉት ይሄን ቦታውን ለማስቀረትም ብዙም ትሲሉ የነበሩት ግን ከጸጸት ጋር ነው ያለው የራሳቸው ደስታና አጠቃላይ በሙሉ ለአንዳንዶች አጋንንትም አሁንም ልቦናቸውን የዘጋባቸው ልቦናቸውን የሰወረባቸው ካልሆነ በስተቀር በአብዛኛው ያላቸው በዚህ ላይ ያው በደስታ ነው ያሉት ሁሉ። አራት ቤተ መቅደሶች ተሰርተዋል ብለውናል ቀደም ብሎና ከዚህ በኋላም የመቀጠል ነገር አለ ወይስ ደግሞ ነገ ይመረቃል? እንግዲህ ይሄንን ቀረጻ ካደረግንበት ቀን ቀጥሎ ነው የሚመረቀው ማለት ነው። ከተመረቀ በኋላ ሌሎችም ቀጣይ ስራዎች አሉ ወይ? ቢያንስ አሁን አጠቃላይ ዛሬው የምታዩትና የምርቃኑ አጠቃላይ ምርቃናችንም አይደለም አጠቃላይም የሥራ ማጠቃለያችን አይደለም። እንግዲህ ሰሪው እግዚአብሔር ነው እኛ እናስባለን የሚያስፈጽመው ግን አጠቃላይ ያው እግዚአብሔር እስከሆነ ድረስ እንደ እግዚአብሔር ፈቃድ እግዚአብሔር ብርታቱን ይስጠነ ለእናንተም ደግሞ ተመልካቾቹም አጠቃላይ እግዚአብሔር ጥበብን በሀገራችን ላይ ይግለጥ ይያላችሁ እግዚአብሔር ፍላጎቱን እንዲሰጠን እንዲያስፋፋልን ለሁላችንም ጥበብ እንዲሰጠን ይያልነ ያው ወደፊት አይደለም ከዚህ አይደለም ቦታ ቀርቶ ከሌላም እንደምንሰራ በእናቡነ ሙሴ በሌላዎቹም ቦታ የተዘዋወን ስራ እንደምንሰራ ነው አጠቃላይ እንትን ያለነ። ያው ፈተናዎች አሁንም አሉ በተለያየ አጋጣሚ እንትናሉ ፈተናውን ደግሞ እግዚአብሔር እንትንበል ደግሞ በተቻለ ደግሞ ያው እናንተ ደግሞ ታሪኩን ደግሞ ተቀብላችሁ ያለውን ነገር ያው የታሪክ ባለቤት መሆን የምትችሉት ካሁኑ ጀምሮ እንክብካቤ እንትን እንዲለው ነው። ምክንያቱም ብዙዎቹ በቀና መንፈስ ይመጡ ደግሞ ብዙዎች ደግሞ ታሪኩን በሚሰራ ሰዓት ደግሞ የሚቆጫቸው አሉ።
ስለዚህ እንደም ይቆጫቸው ሰዎች እኛንም እየፈተኑ ያሉት እነሱ ስከሆኑ ድረስ ይሄን ደግሞ አጠቃላይ ያው እንትንድን ነው ከዚህ ላይ ደግሞ ያው አሁን ያላየነው ገና ወደፊትም የሚሰራው አሁን አራት ታነጻሉ ወደፊት ስድስት ይታነጻሉ ብለን እናስባለን ፈሳሪው እግዚአብሔር ነው ቨርጂኒያ አሜሪካ ውስጥ ነው የምኖረው እና በዚህ በኢትዮጵያ ቱሪዝም አካባቢ አንዳንድ ስራዎች ሰርቻለሁ እስካሁን እና አሁን ደግሞ ይሄንን የመሰለ ቤተክርስቲያን ገና ታቦት አልገባ መሰለኝ ግን ይሄን የመሰለ ቢልዲንግ ለማየት ስላበቃኝ በጣም ደስ ብሎኛል ዛሬ መጀመሪያ ነው ይሄንን ለማየት እንግዲህ በብዙ ጊዜ ካየናቸው ቤተክርስቲያናት እንደነ ላሊበላም በሰሜንም ካሉት የሰሜንም ካሉት ይሄንና እዚ ደብረሲና አካባቢ ያለውን ለየት የሚያደርገው ምንድነው ከመፈልፈሉ በላይ የፈለፈሉ ሰዎች አሉ በህይወትና ይሄ እንግዲህ ብዙ ሰዎች የሚጠይቁትን ጥያቄ ኢትዮጵያኖች ናቸው ወይ የፈለፈሉት የሚለውን ጥያቄ አሁን እንግዲህ በጋህድ ያየ ነው እየመለስ ነው ነው ማለት ነውና እዚ ቦታ በመርገጤ በጣም ደስ ብሎኛል ያሐበሻጆች እንደ ላሊበላ ያለ የኪነ ህንጻ ጥበብ ከቶ እንዴት ይችላል ሊሰሩ ቻሉ ለሚለው ጥያቄ ምላሽ ሰጠውን ዳግማዊ ላሊበላ በቡራኬ ለመመረቅ ከተለያዩ አካባቢዎችና ዛው ወርላ ወረዳ ካለው ምእመን ጋር ሊቃውንተ ቤተክርስቲያንን ጨምሮ ብፁዕ አቡነ ኤርሚያስ የሰሜን ወሎ ዞን ሀገረ ስብከት ረዳት ጳጳስ ወደ ስፍራው ቀንተዋል ይህ ዋዜማው ነው Hallelujah, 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 hallelujah.
በቤተ ክርስቲያን ህግና ስርዓት በዝማሬና በሽብሸባ ተከናውኗል። እንደዋዜማው ሁሉ ታቦተ ህጉ በእልልታ በዝማሬ ታጅቦ ወደ ዋናው ተመለሰ። ይህ ስሜት በስፍራው ለተገኘ ሁሉ ልዩ ነበር። ታላቅ ስራ በመደገፍ ከሩቅም ከቅርብም ስትደክሙ ስትለፉ የቆያችሁ አሁንም ይሄንን ታላቅ ስራ ለማየት ይሄንን ታላቅ የእግዚአብሔር መመስገኛ ቤተ መቅደስ ለማክበር የመጣችሁ ከሩቅም ከቅርብም የተሰበሰባችሁ እንኳን ለዚህ ታላቅ የክብር ቀን አደረሳችሁ። ዝኒ ኮነ በፈቃደ እግዚአብሔር አባቶቻችን ቅዱሳን በማንኛውም ጊዜ የተሰራውን ስራ የተፈጠረውን ተአምር እያነሳን እንድንወያይ እንድንማማር ለሚሰራው ወቅታዊም ሆነ ጊዜያዊ እግዚአብሔር ለገለጸውም እግዚአብሔር ላዘጋጀውም ጥበብ እያነሳን በየታሪኩ እንድንነጋገር ይሄንን ታላቅ የመጽሐፍ ቅዱስ ቃል አስቀምጦልናል። ዝኒ ኮነ በፈቃደ እግዚአብሔር። አው ይህ የሆነው ይህ የተደረገው በእግዚአብሔር ፈቃድ ነው ይላል። ያለ ፈቃደ እግዚአብሔር መስራት አይቻልም። ለዚህች ቀን ቤተ መቅደሱ አልቆ እንደሚመረቅ
ቤተ መቅደሱን የሚያስመርቁ ሰዎች መጥተው በረከት እንደሚያገኙ ቤተ መቅደሱን የሚመርቁ የሚባርኩ አባቶችን እየጠበቀ ያዘጋጀ የሚያስመርቁትንም ያዘጋጀ እግዚአብሔር ጠበቀና በዚህ ቀን ግን የነበሩትን መሰናክሎች በሙሉ የነበሩትን ስንክልክል ያሉ መስመሮች አቃንቶ የነበሩትን ውጣ ወረዶች እግዚአብሔር አስተካክሎ የነበሩትን አለመግባባት እግዚአብሔር ፈቶ የነበሩትን የተራራቀውን አካል እንዲቀራረብ አድርጎ እግዚአብሔር በደካባ ሰው ተመስሎ የሰራውን ቤተ መቅደስ በትልቅ ሰው ተመስሎ ደግሞ እግዚአብሔር ምን አደረገው? መረቀው ማለት ነው። የባህሪ አምላክ እግዚአብሔር የተመሰገነ ይሁን። አሜን። ወደዚህ ወደ ቅዱሳን ቦታ በራችሁ በመምጣት ሰዓት ሰውን አታርንቁ ብዬ ነግሬያችኋለሁ። ሰው አይደነቅም። ሰሪው እግዚአብሔር ነው። የሚመሰገነው እግዚአብሔር ነው። ወንጌሉ የሚሰበክበት እግዚአብሔር ነው። የኛ አይደለም። እኛ ሁለተኛ አዷማዎች ነን። ስለዚህ በከንቱ ዳሴ እንዳትጥሉን የበሚሰሩት በሌላዎቹም ቦታ ሁሉ ሰውን ማርነቅ አስፈላጊ አይደለም። ይህ ቦታ እግዚአብሔር ሊመሰገንበት ነው። አሁን ገና በሩጫ ላይ ነን ያለነው። አንድ ሰው በሩጫ ላይ ያለ ቀደመ ተብሎ አይጠራም። የሚያበረታታ ሊኖር ይችላል። ግን የመጨረሻውን ሜዳውን ሲጨርስ ነው። የሰው ልጅ ደግሞ ምስጋና ወይም የሰራው ስራ የሚገለጠው ከዚህ ዓለም ተለይቶ በሞት ሲለይ ነው። ከዚያው ውስጥ አጋንንቶች ይፈታተናሉ። አሁን የዛሬው ምርቃናችን የመጀመሪያ ምርቃን ነው። እምናስመርቀውም እንደ እግዚአብሔር ፈቃድ ኃይሉን ብርታቱን እድሜም ከሰጠን ከይቡጫ ቦታ ሳይሆን ከሌላዎቹም ቦታ እንሰራ ይሆናል። ስለዚህ እምናስመርቀውም በየጊዜው ሊሆን ይችላል በተሰራበት ቁጥር። ከዚህ ላይም አሁን የበቃው አይደለም፣ ገና ነው፣ ይቀጥላል። ስለዚህ ለሁላችሁም ቀና ልቦና ቀና ህሊና ሊኖራችሁ ይገባል። ምክንያቱም ትውልዱን ነው ማሰብ ያለብን። እኛ ነገ እንቀራለን። ምክንያቱም ፊተኛ ፊት የነበሩት አባቶች ትውልዱ እንዳለቀ እኛም ደግሞ ሟች እስከሆን ድረስ ለትውልዱ ግን ትልቅ ነገር ሰርተን ማለፉ ግድ እስከሚለን ድረስ ማንንም ሳያስገድደን የራሳችን ህሊና እምነታችን አስገድዶን ሁላችንም ልንሰራ ይገባል። በጣም ለዚህ ቦታ አሁንም የተሰሩት የተጀመሩት አራት ናቸው። ገና ስድስት ቤተ መቅደስ ይሰራሉ ብሎ ነው እንዳስተማርና እንደነገረን። ዙሪያ የተከለሉት ሁሉ ቤተ መቅደስ የዘጋጁ ናቸው። ይሄ ለዚህ ከተማ ትልቅ እድገት ለዚህ ቦታ ትልቅ እድገት ይሰጣዋል ብለን የምንመኘውና የምንስበውም ለዚህ ከተናን ጀምሮ ያው አባታችንም አቡነ ኤርሚያስ መጣው ያለው ነገር ለሊቱ ሙሉ ያው በማህሌትና በቅዳሴ ነው ዚያደረው። በርካታ ህዝብ ሁሉ ዝመጡ። እንግዲህ ይሄንን ምርቃን ቀን ለማክበር ነው እንግዲህ ሁላችንም ለሊት ተነስተን የመጣ ነው። በጣም የሚያምር ነገር ነው። እግዚአብሔር ይሄን ቀን እውነት ተጠብቃት ነበር። እኔ ይሄ ሁሉ ህዝብ እዚህ ቦታ መጥቶ ይሄን በዓል ለማክበር ያለውን ቁርጠኝነት በስራው ላይ ያለም የነበረውን ድጋፍ ብዙ ፈተናዎች ነበሩ፣ ብዙ የተመሰቃቀሉ ነገሮች ነበሩ። እነዛ ነገሮች ተስተካክለው ለዚህ ቀን መብቃቱ በእውነት እግዚአብሔር ታላቅ ምስጋና ይግባው ነው እንዴ። ይሄንን መተን አብረን አይተናል ከቱሪስቶች ጋር ያቸው መጥቻ ቃል አለ አንዴ። በዛም ሁኔታ በቃ ላሊበላ እንደሰራችሁ የሚያስመሰክር ስራ
በቃ አሁን አምናለሁ እስከ ዛሬ አክሱም ላሊበላ ጎንደር የናንተ ስራዎች አይደሉም ያን መስራከቻላችሁ ለምን አሁን በድህነት እንደዚህ አገራችሁ ወደ ኋላ ቀረች የሚለውን ነገር ይናገራሉ አሁን ግን ይሄን ስራ ካዩ በኋላ እነሱም ኢትዮጵያን በጣም መቀጀግኖች ናቸው ብዙ ነገር መስራት ይችላልላችሁ ላሊበላና አክሱምን እናንተ እንደሰራችሁት 100% አምነን ሄደናል እስከ ማለት ነው የደረሱት እንግዶች